ان بيتي يا بشوچم قتاي مدرقنت يا تشني زاي بر افريكان كوراتي ايتوبيا هاغري لبنا فكرت بسلمون تبن بيوم تجسي بيساتام هات باولوس ملكت بير مياسما بابون صلوتي باندلي جوسكلت ياغني برت ها غرانني و غرانني ارسالي تاي بيس تلفزيون سامنتايو ينيچوت برنامجاچن زاري بانغدنت يگابزو ለበርካታ አመታት ማለት ይቻላል ከ6 አመት በላይ ከኢትዮጵያ የወጣውን አርቲስት እንዳላድምቄ ነው ድምጻዩ እንዳላድምቄ እንኳን ደህና መጣ እንኳን ደህና ቆየሽኝ ትግስት የዛሬ 6 አመት ወይም 7 አመት በፊት እኔ እናንተ ተገናኝተን ነበር በኢንተርቪው ተስተውሳለን ግዜ አዎ ተስተውሳለሁ ረጅም ግዜ ነው በጣም ከዛ በኋላ ነው እንግዲህ ለሁለተኛ ግዜ ያየው ዘስከን ሁሉ ሰላም ነው ለረጅም አመት ከሚዲያው ጠፍተሃል በተለይ እንደዛ ነው አዎ መሰለኝ ትንሽ 6 አመት ሞላ አዎ መሰለኝ እዚህም አንድ ቦታ ላይ አይደለም ምኖረውና የተለያየ ቦታ ላይ ትራቭል ያረኩ ስለነበር ለዛ ይሆናል መጀመሪያ ዲሲ እንዳለ ነበር የሰማሁት በኋላ ስንጠይቅ ደግሞ ቬጋስ ገብታል ለምን ወደ ቬጋስ የቀየርከው ነው ራ አስ ቬጋስ ትንሽ ሞቅ ያለች ነች እና ከዛ ደግሞ አንዳንድ ጊዜ ስራውን ዊኬንድ ላይ በሌላ ስቴት ለመስራትም ግን ለሙዚቃው የተሻለ የኢትዮጵያው ኮሚኒቲ ያለው እዚህ አካባቢ ነው ነው ዲሲ እና አካባቢው ነው በብዛት ኢትዮጵያኖች የሚኖሩትና ይሄ አይቀልም ላንተ ሙያ ወይንም ላንተ ስራ በመሰረቱ እንደዛ ይሆናል ለክነሽ ግን እዛ የሆነ አንድ መውሰድም ፈልገው ኮርስ ስላለ እሱን እየወሰድኩ ደሞ ትንሽ ብቻዬንም ሆኜ አንዳንድ ማረጋቸው ነገሮች ነበሩኝና ለዛ ነው ወደ ራስ እንገለለል አርግብላለሁ አይ ራስ ለማግለጽ አሁን በቃ ብቻ አጋጣሚ ሄጄ አንድ ጊዜ ሳየው ወደድኩትኝ ለዛ ነው እዛ ያለሁት ምናልባት አይታወቅም ድንገት ልመለስ ይችላል አሁን እንደዚህ እንዳይሽ ማን ያቃላው ለዛ ነው ለማንኛውም ከረጅም አመት በኋላ የኢትዮጵያን ተመልካች በኢንተርቪው በዘፈኖች እንኳን ተገናኝታል በኢንተርቪው ተገናኝታልና እንዴት ናችሁ ብለ ሰላም ታቀርባ ሰላም ላለው የኢትዮጵያ ህዝብ ሰላም ላለው ወገኖቼ ወዳቸዋለሁ አለው ተገኝቻለሁ ያለው አው እንደምናላችሁ በጣም ቆንጆ ዛሬ እንግዲህ በበርካታ ጉዳዮች ላይ እንጫወታለን በእንጫወት ፕሮግራማችን ለነገሩ ከዚህ በፊት አውርተኛል ሙዚቃ እንዴት እንደጀመርክ ለኔ አውርተኛል ግን የቤስ ተመልካቾች ሌሎች ናቸው ስለዚህ እስቲ ከሙዚቃ ጀማመር እንነሳ የተጀመረ የእንዳሌ ሙዚቃ ይሁት እኔ ጃ ሆፕ ሆፕ ያው ይሄ ነው መሰለኝ የተጀመረው ያው ከልጅነቱ ነው ያው ይሁም ብቻ ከሰፈር ጀምራል ከቤት ሰፈር ውስጥ ሰርግ ላይ ትምህርት ቤት አዎ ሁሉም ሰርጉም ላይ ሁሉም እና አለ ያደገ መጣ የሆነ ሰዓት ለካ የወጥሪው የመኖሪያ ለካ መኖሪያ ነው እንጀራ ነው ተብሏል እንጀራ ሆኖ ለካ እንደዚህ ሆኖ አገኘውትና ደስ ይለኝ ነበር በልጅነቴ በጣም ዘፍን ነበር ነው በሙዚቃ የመጀመሪያው እንደ ሙዚት ነው ይበላው በመስፈን ነው በመስፈን አይደለም መጀመሪያ የተቀጠርኩት ሙዚቀኛ ነበርኩኝ እኔ በምድር ጦር ሙዚቀኛ ሻለቃ ውስጥ ተቀጠሬ ግን መጀመሪያ ዘፈን አለ ስራ የነበረው ድራም ስራ ነበር ክላርኔት ስራ ነበር ኦ መሳሪያ ተጫውት ነበር እኔ አላቅም ድሮም እኔ እንደዛ ስራ ነበር ከዛ በኋላ ደግሞ በ ወደድንስ ወደድንስ እንኳን ወደ መጨረሻው ሰዓት ነው ወደድንስ የገባው እንጂ መሳሪያ ነበር ጦራ እንደዛ ጦር መተጫወተ አው እንደዛ ነበር ወትድርና ዓለም ትንሽ አይታለ አይቻለኝ አው በጣም አሪፍ ነበር ምን ያህል ጊዜ ቆይ እንግዲህ ጊዜውን እንኳን በአሁን ሰዓት በትክክል መቁጠር ባልችልም ብቻ ከ10 አመት በላይ አገልግያለሁ እንጂ ምድር ጦር ውስጥ አው ረጅም አመት አገልግያለሁ አው እንደዛ ነው በጣም ደስ ይላል ከዛ ዛን የተጀመረው እንግዲህ ሙዚቃ ያልከኝ ነው እንደዛ ነው አው ከዛስ በኋላ ከዛ ያው በናይት ክለብ ምናምን በየናይት ክለቡ በየክበቡ ያው በጠቅላላ ከተማ ውስጥ ባሉት ትላልቅ ናይት ክለቦች በሙሉ ዘፍኜ ነው የወጣሁት በመጨረሻ የራሴም ክለብ ነበረኝ አረ ክለብም ነበረኝ ክለብም ከፍተ ነበር አስታውሳለሁ ክለብ የተከፈተው ከአልበም በኋላ ይመስለኛል አዎ ከዛ በኋላ ነው እንግዲህ የምሽት ክለቦች ከሰራራ በኋላ የመጀመሪያ አልበም ጋር
بزان وقت رمو بتام جنو نبر سرك اه اغزابير مسك من نبر يلو متره يمجمرو اطاوش نبر ميلو اطاوش نبر ميلو متره اوكي ني سلازفنو نبر لاري فلكوت اوكي اطاوش ميلون البوم استاوتا بتلي جنو اطاوش ميلو زفن تودو نبر اه لك اندزا نبر كنش تنش ونتنت مثلا نبره واقول مثلا ثانيه تاريخ لي تمركز نبره الناس بوقتو البيشو موبايل بروجرام نبر نبر لكنشا البروجرام لي قرب نبر لكنش ازا لاي كذا وهلي راسهن كلام مكفات عندنا انقساسيوچن ببزات سرتال اه تنقساكشالو طرو نكر سراو كذا ليلى سي دي سراونا كذا بوالا وطا ود امريكا متى اه وندذا نو እንዳለ ግን ብዙዎች በጣም ነው የሚያደንቁ በተለይ የራስንም ዜማ ብዙዎች ይወዱታላቃለው ግን በተለይ ለሰዎች የምትመሰጣቸውን ግጥምና ዜማ በጣም በጣም አጋነው የሚወዱዎች አሉ ታቃል አይደል ይሄን እንግዲህ ምክንያቱም ምን የተሰጠኝ ነገር ነው የምሰጠው ለኔም ለሌላውም ሳረቀው ምንም ለኔ ይቀር የኛው ለኔውም ብዬ መርጫ አላስቀርም ነው የመጣው ነገር ያ ሰው ወድሎ የሰጠው ነገር ነው ማደርከው አንዳንድ ጊዜ የኔም ነገሮች ጠንካሮች ናቸው ምናልባት ይመስለኛል ጊዜ ሙስጪ ስለምትስላቸው ትንሽ መስማት ምናምን ይፈልጋሉ በደንብ መፈተሽ ይፈልጋሉ ልክ እንደ ዘፈን ብቻ የሚታለፉ ነገሮች አይደሉም እንደውም አንዳንዶቹ አንዳንዱን ጂኦግራፊ ሆነ ይሄ ነገር ሳይንስ አልሆነ ወይ ተበቀ ምናምን የሚሉኝ ሰዎች አሉ ትንሽ ጠንካራ ይላል መልክቱ ይመስለኛል ተቆራላ አይደል ዘፈን ሲሰራ አዎ መልክቱ የኛ ሀገር በዚህ ነገር የታደለንና ቀኔው እንቆቅልሹ ምናምን ሁሉ ነገር ያለ ነው ሁሉም ነገር ባግቦ የሚነገርበት ሀገር ነው ይሄን ነገር ተበቅ ብሎ ምን ነጋገርበት ነውና የትንሽ ቀለል ሲል ቢወደድ እንኳን ዜማው ያዘው ዜማ ቆንጆ ቢሆን እንኳን ግጥሙ ጠንካራ ካልሆነ ያ ዘፈን ብዙ አይቆይም ግጥሙ ጠንካራ ሲሆን ግን አብረው ይሄዳሉ አሁን አንዳንድ ዘፈኖች ሰሰሚ ድሮቹ ዘፈኖች ረጅም አመታውን ያላቸው መልካቸው ጠንካራ የሆኑት ናቸው ደሞ ሚላል መሰለኝ ቢሄሉም አንድ ጥበብ ቢያንስ 50 አመት ያህል ማገልገል አለበት የሚል ነገር አለው እና ግን አሁን ግዜ ዘፈኖች አስተውለ ከሆነ ያንተን ማለት ሳይሆን የሌሎችን ድምጻያኖችን በተለይም የተከሩት ዜማው ላይ ይመስለኛል እና ቶሎ ዜማው ጥሩ ይሆንና ቶሎ የመስማት እድሉን ያገኛሉ እንዳልከው ብዙ ግዜ ላይ ዘልቁ ይችላል በመስማት ግን ገበያው ውስጥ ለመግባት ሞርግት ምን ጠንካራ ማረግ አሁን አንተ በመትለኛ ከሄድ ሜዲያ ወጣ አሁን ከበያውን በማሰብ ብቻ አይደለም እናልባት ያሰራር ነገራችንም ሊለይ ይችላል ይሆናል ያው አንድ ጊዜ ስሙን ባላስተውሰው ማን ሰው ለማርኬቱን ብቻ መስራት ይችላል ለጥበቡን ብቻ መስራት ይችላል ባል ግን እነዚህን ሁለት መንገዶች መርጅ አርጎ እንዴት ነው ማዋሃድ የሚቻለው የሚለው ነገር ነው አንካሪው ነገር እዛ ጋር ነው ኩብዝናው አንዱ መንገድ ዝም ብሎ መሄድ ይቻላል ግን እንዳልሽው ዜማውንም ማሳምሮ ግጥሙንም ጥሩ ቢደረግ ያው ስራት ነው የሚያወጣው እንደ ጥበብ እንደዛ ቢሆን ያምራል እኔ እንደዛ ነው የምለው በራሴ የሚሰማኝ አጣውሽ ነነሳህና አስተውስከን አጣውሽ በጣም ቆንጆ ዜማ ነው በጣም ቆንጆ ዘፈን ነው አሁን ብዙ ያስተውሰዋል ረጅም ጊዜ ነው በርግጥ ከተለቀቀ ከ8 አመት በላይ ይሆናል አ ይሆናል አዎ ረጅም ጊዜ ነውና እስቲ ትንሽ በድምጽ ታስተውሳቸው አለ እስቲ ለሞክረው እሺ ደናው ንግድ ይችራስን በትሽ ጌታ በቀኛው ልሽ ባርባራ ላይን ከፋይንድ ሃሺ አሳስበይ መለትሽ ባዘን ባግርዶሽ የታይሽኝ አሌክሳልህኝ ባዘን ባግርዶሽ የታይሽኝ ተንሰከሰኩኝ ሆኝ ሰው ግማሽ ቀኑ ጎሎብኝ ዋጉድ ያልኩኝ ሸኝሽ ቆምኩኝ ከሞት ስንበት ከበደኝ የዘላለሜን መሰለኝ ከዛ በኋላ ከዚህ ዘፈን በኋላ ቁጥር 2 በራስ አልበም ላይ ሁለተኛው ላይ ሰርተሃል
ግን ከዛ በፊት ቅርብኞ ደይ የሚለ የህብስት ዘፈን የህብስት ሶስተኛ ላይ መስሎ ይነበረ ከሁለቱ በኋላ ነው ለክነሽ በማከል እንግዲህ እንደዚህ ነገሮች በተቀራራቢ ነገር ሰዓት ነው የተሰሩት ከዛ በኋላ አላባራም ሆነ ማለት ነው እስ አላባራም የሚለውን ዘፈን በሰራውበት ሰዓት በጣም ትዝ ይለኛል የሆነ ሰዓት ማታ ነው ወደ ከናይት ክለብ ወጥቼ ወደ ቤት ይሄድኩኝ ልክ እንደዚህ ሌሊት ነው በቃ አይ ዶንት ኖ እኔ በጣም ትዝ የሚለኝ ሁለት ነገር ነው እናቴን ማስታወሳት ነበር በቃ አላባራም ዛሬ የሚፈሳልኝ እንባ የሚለው በቃ እንደዚህ ዝም ብዬ በወክማን ነው እየቀረስኩት የገባሁት ቤት እንኳን በኪቦርድ አይደለም የሰራሁት እሱን ዘፈን ተጨመረ እንዳልሽው ከዛ ይህብስት ዘፈን እንደዛ እና ይህብስት መልክቱ እንግዲህ ሁለቱም ዘፈኖች የሚናገሩት ውጭ ሀገር ላለች ሴት ነው አይደለ መስደት ላይ ላለች ዘፈን ሁለቱ ለተለየች ሴት ነው ቤትም ትሁን ቤት ብቻ ለተለየች ሴት ነው ከዛ በኋላ ቅርብኝ አልጠቅመህም ላጠቅመኝ ቅርብኝ የሚል ዘፈን አወጣ እንደዛ ነገር ሆና ሆን ተብሎ ነው ለዛ ዘፈን የሰራኸው እንደዛ ነው የሆነ ምንሽ አንዳንድ ጊዜ የሆነ ስሜቱ ሁላችንም ጋር የመለያየት ነገር አለ እንዴት እንደሆነ ክፍተቱና በማታቂያው አይነት ሁኔታ በቃ ለኔ የሚሰማኝ አንድ ስሜት አለ እኔ እንጃ አንድ ቀን አንድ ልጅ እንደዚህ ብላኛለች ማነች አንድ በቃ ጠገቤ ተነጠለች ነፍሳለች ትለኛለች አኖ እኔ የሚያን ነገር ፊል አረጋዋለሁ ምናልባት እናቴ ትሆን አላቅም እንጂ ፐር የእውነት ታሪክ አይደለም እየዘፈን ካለት ነው ያልከኛ አይ እንደዛ አይደለም እንደዛ ማለት አይደለም ጀምራም ጓደኛ ነበረችኝ በሰዓቱ ያን ነገር ይለበረና ግን አላ አይደለ የሆነ ሰዓት ያ ነገር ግን የሆነ ቦታ ላይ ቆሟል በቃ ያንን ሰው እንዳላገኘሽ ካወክሽ በኋላ እንኳን አልቆመም አልቆመምና ከዛም እንደገና አሜሪካ መጣው በኋላ እንደገና ደሞ ኦና ኦና ሚል ደሞ አንድ ዘፈን አለ ዋው ኦኬ እሱንም ያካትታል ምናልባት ብቸኝነቱ የሆነ የባዶነት ስሜቱን ነው ማንጸባርቀው ነው መሰለኝ በቃ አንዳንድ ጊዜ ይገባል መሰለኝ ውስጤ አላቅም እንጃ ያው ወረቀቱ ላይ እዛ እስክሪብቶና ወረቀቱ ሲገናኝ ያኛው ስሜት ነው መሰለኝ በጣም የሚገልጸው አረው ነው እንግዲህ እንጃ እስኪንዳል አንዴ አፍታ ቆይታ እናድርግ አንድ ዜማ እንጋብዛችሁ ተመልካቾችንና ተመልሰን ደግሞ ማውዝ ነገሮች ይኖሩኛል ዛሬ አንድ ዜማ ጋብዘን እንመለስ Sayu amenu ibesuhan beti ya besho chungete medergenete ya chine sai ber african korate Yeah.
شوا ولارر شجر سيجبا مام صبر صندق واندنو يا هوزر قام قوبي بزام بلبوسر صندق واندنو يا هوزر شجر سيجبا مام صبر صندق واندنو يا هوزر قام قوبي بزام بلبوسر صندق واندنو يا هوزر Access Real Estates. Betting your magbacha, letting your galotemionu, a jigsamanavituchin, Batalia Yoga Marajakarpal, Bezamanawinatu, Tafalaginatu, Chambroan. Bam Marajetamulla, Huluna Kafkil Galot, Access Real Estates. زاديت بلاتشو تلفزيون أشول اللي كفتاتشو بمكثات اللي يمتجنيوت كإيبس تلفزيون سامن تايوني نتشوف برنامجنا نو برنامجني كتلا لي زاريون قلتشن دم تاوين دالار مكينا كان دالا جاي من نادر جوكو إيتان دك تلا نو يدتهن دال. اوكي. دمو سايو. دمو سايو. لتتاس التاس. كنتم ستاوري سلنا تستاني سامن الوات بزفن وشلاي لانت أبارك يفر لكوت سيناتين قداي ليوني شلال بلا ستلي من أستاوسك مسلا أني ستاوري سمهوت بزوك زي ناتهن بلجنتنا باتهجو ناتهن على منور كفات يمتان ينقوان النات سلين يمتان يمسلي ميلا مارين يهولو نققرن على رسو ستيل ودباشانا አሁን ግን አሁን ትንሽ ትንሽ የቀነሰልኝ መጣ መሰለኝ ይገርማል አሁን
አሁን ሳስበው ደግሞ ያኔ ልክ እንደዛ እንዳልኩሽ የሆነ ሰዓት ላይ አንድ ጊዜ እንደዚህ ብዬ ዘፈንኩኝ። እሺ እዛኛው ከዛ ካሴት ላይ እንባዬ መቂያ መላላኪ ናቴ ብዬ ነበር እንትን አልኩት። የሆነ ሰዓት ደግሞ ልክ መንፈሳዊ ነገር ውስጥ ገብቼ ደግሞ ሳነብ ደግሞ እንባ ስጠኝ ልቤን አጥያት ማጠቢያ እንባ ስጠኝ የሚል ነገር አየሁ። በስተት ውስጥ ነው እንዳለሁት እኔ ብዬ እስ ማልቀሴ ራሱ ልክ አይደለም ማለት ነው አልኩኝ። ዛሬ ደግሞ ምን ይሰማ እስቲ 40 ዓመት ሙሉ አልቅሻለሁ እግዚአብሔርን ሳሊስ አሁን እግዚአብሔር ከኔ ጋር ነው ያለው አላለቅስም በቃ እንባዬን ጠረግ ብዬ በቃ እንባዬ ቆሟል። ይገርምሻል በቃ አንዳንድ ጊዜ ድንገት ዜማ ስሰራ ምናምን የሆነ ነገር በጣም ስመሰጥ አሁን በጣም የሆነ ነገር ካልመታኝ በስተቀር በቃ አንድ ጊዜ እንዴት ነው የሚያስደነግጥ ስሜት ካልሆነ እንደዛ አኛው ሰዓት ብዙ አልባባም እግዚአብሔር ይመስገን። ግን አለ አሁንም ስሜቱ ግን ኢትዮጵያ ሆኜ የሆነች እናት ልጇን ስትስም ሳይ የኔም ባይፈሳል ኦር የሆነ ነገር ሰዎች የሆነ ነገር ስትሳይ ዝም ብሎ እንደዚህ የሚሆን ነገር ነበር የነበረው። እና እዚህ መጥቼ ትዝ ይለኛል የሆነ ሰዓት ላይ አበበ በንባ የሚበልጠኝ ልጅ መጣ ነው ያለኝ። በእውነት አበበ ተካ እንደዚህ በቃ እስከዚህ ድረስ አይነት ነገር ነበረ። እና ዛሬ ግን ሚንቻ አይ መለወጥ አለበት አለ በጊዜ ምስል ይመስለኛል። እዚሁም እየሄደስ ይሄ አንቺ ግን በጣም ይገርማል። እንዴት አረሳሽው? ሰው አለው የተናገርኩን አማርኛ አረሳው ማለት ነው። እዚህ ሀገር ከመጣ በኋላ እንግዲህ ወደ አልበም ወደ አልበማችን እንመለስ ብዬ ነው። እሺ ከእናት ደግሞ እንዳልመለስ። እሺ እዚህ ሀገር ከመጣ በኋላ ሁለት አልበሞችን ሰርታል። አዎ ቆንጆ ነው። በስድስት አመት ውስጥ ሁለት አልበም መስራት አይደል? አዎ ምናልባት ብቻዬንም ስለሆንኩ ሊሆን ይችላል። በተለይ አሁን በመጨረሻ አሁን የሰራሁትን አልበም ስሰራ ዜማዎቹ ምናምን ዝም ብለው ሰርቻቸው ዜማዎቹንም ግጥሞቹንም ሰርቼ ለመጨረስም ምናምንም ብዙ አላሰብኩም ነበርና አንድ ቀን ሌ ከጓደኞቼ ጋር ሄድኩኝ እና ደርቶ ጋዳ የሚለው መጽሐፍ አንብቤው ነበርና የሆነ መጽሐፍ ከዛ በኋላ ከሱ ቀጥሎ ረሃማቶ የሚለው ወጥቷልና አየሁትኝ ስሙን አየሁትኝ ስማከ የሚለው እና በጣም የተደሰትኩበት ጸሐፊ ነው በእውነት። እጁን ይባርካውንም ዘንቦ ሌላ እንጠብቃለን። እና ከዛ እሱ መጽሐፍ እንትን ብየው ይሆን እንደዚህ ልክ አስፋልት እየተሻገርኩ ያለው አጋጣሚ ምን እንደሆነ አላቅም እንደዚህ ገልጬ የመጨረሻው ገጽ ላይ ነው አይኔ ያረፈው መጽሐፉን ከገዛሁት በኋላ። እና ሙሉ በሙሉ ቃሉን ባላስተው እንዲህ ይላል፣ ዛፉ አዲስ ፍሬ የሚያፈራው የያዘውን ሲረግፍ ነው፣ ወፎቹም ይዞሩታል ይላል። አዲስ ፍሬ የያዘው ካረገፈ አዲስ ፍሬ ያፈራም ይላል። ወዲያው ክሊክ አደረገ ጭንቅላቴ ላይ። ስለዚህ ይህን ነገር ቀጥታ ስቱዲዮ ገብቼ መስራትና ደግሞ ሌላ ነገር እንትን ማለት አለብኝ ብዬ እውነት የምንዳለው አንዳንድ ጊዜ ካለቀቀሽ ያ ነገር ዝም ብሎ ጭንቅላትሽ ውስጥ ስለሱ ነው የምትብሰለሰየው። በቃ እና መልእክት የተላከልኝ ነው የመሰለኝ። ቀጥታ ገብቼ በሚቀጥለው ቀን ሙዚቃውን ከሰራልኝ ብሩክ መናሴ ይባላል ከእሱ ጋር ዲል አድርጌ ቀብድ ሰጥቼ ስራውን ጀመርኩት። ጀመርኩት ግን ባላሰብኩ ሰዓት ነው። እንደዚህ ምናምን እንትን አላልኩም ነበር፣ ግን እግዚአብሔር ይመስገን ጥሩ ሆኖ አልቋል። ምን ነበር ያልበው መጠሪያ? አገኘኋት ነው የሚለው። አገኘኋት ማለት እሷን ነው። በለሷን የጠበቀ ፍሬዋን ይበላል ነው የሚለው። ሌላ ግምት እንዳልወስድ ነው ተብሎ ነገርከኝ። አገኘኋትም ይመለከተዋል ጉዳዩ እንደዛ ነገር አለው። እንደዛ ነው። ብዙ ሰዎች እዚህ ሀገር መጥተው አልበም ለማውጣት በጣም እንደሚቸገሩ ታውቃለህ። ያን ደግሞ አንድ የመጀመሪያው ችግራቸው ግጥምና ዜማ የሚሰሩት ሰዎች በቅርብ አለመገኘታቸው ጭምር ነው። ኢትዮጵያ ብዙ አማራጭ አለ። ከነገና የሙዚቃ አቀናባሪዎችም እንደ ችግር ይሆናሉ። ምክንያቱም እዚህ በጣም ጥቂት የሆኑ የሙዚቃ አቀናባሪዎች ናቸው ያሉት። በተለይ በአሁኑ ሰዓት ብዙዎቹ ወደ ኢትዮጵያ ገብተዋል ታውቃለህ። ኑሯቸውን ወደ ኢትዮጵያ አድርገዋል። ያ ችግር አንተን አልተመለከተም? በእርግጥ ዜማና ግጥም ራስ እንደምትሰራ ሙሉ ለሙሉ አውቃለሁ። በሙዚቃ ቅንብሩ በአንዳንድ ጉዳዮች ላይ ብቻ ትንሽ አልቸገረህም? እግዚአብሔር ይመስገን። ከዚህ በፊትም የሆነ ነገር አውርተናል ትዝ ይለኛል። አንድ ጊዜ የምፈልገውን ነገር እኔ እግዚአብሔር ከልክሎኝ አያውቅም። ስፈልገው በመጀመሪያ ከልቤ ነው የምፈልገው።
ከያስኩ አለቀው ምናልባት ለሌላ ነገር አንድ ጊዜ አንድ ነገር ስታርጊ በተወሰነ መልኩ ክዩትሽን ከከፈልሽበት ሙሉ በሙሉ አታገኝም ትችያለሽ በቃ በተለይ የኪነ ጥበብ ነገር ሲጀመር የሚሉት ነገር የቀደሙት ሰዎች ቀናተኛ ነው ሌላ ነገር አይፈልግም ምናምን የሚሉት ነገር እውነት ነው ማለት እውነት ነው ምንም ዞር ስቲ መልኩን ቀይሮ ነው የምታገኘው ያዝ ስታረጊው ሌላ ታለንት ያለው ሌላ አዲስ ነገር ያለው ሰው በዚህ በኩል ይወጣል እና ካዲዱ ላይ መውረድ አያስፈልግም ባለሽበት ላይ ወደፊት ነው ምንም በቃ ምላሹ ምን እንደሆነ ህዝብ ነው የሚመልሰው እኔ ግን የተሰጠኝን ነገር ማቀበል አለብኝ እግዚአብሔር ነው የሰጠኝ እኔ ገና ምናልባት ከዚህ በኋላ ያለኝን ታለንት በትምህርት ትንሽ ልደግፈው አሁን ትንሽ ጋር መንቀሳቀስ ጀምሬያለሁ እንጂ እስካሁን ድረስ ዝም ብሎ የተሰጠኝን ነገር ነው ስለዚህ ያን የተሰጠኝን ነገር ደግሞ መስጠት አለብኝ ግጥሞች በተለይ ትንሽ ለየት ይሉብኛል መጀመሪያ የምታነሳው ሀሳብ ለምሳሌ በቅርብ ካወጣቸው እነ መምሩ እነ ሽልንጌ ከመጀመሪያም ከድሮም ስራዎችክ እና አራራይ የምታነሳቸው ሀሳብ ኖርማል ዘፈን ብቻ ምንም